የተባበሩት መንግስታት የባሪያ ሽያጭ ዘመንን ትውልድ አፍሪካውያን በአለም ዙሪያ ያበረከቱት አስተዋጽኦ በሚል ርዕስ አከበረ። ትውልደ ኢትዮጵያን በእስራኤል የኢትዮጵያን አምባሳደር ወዴ ጸጋዬን አስጠነቀቁ። የሰይጣን አርማ እየተባለ የሚጠራውን ህዋት ከኢትዮጵያ ባንዲራ ላይ የለጠፈውን ኮኮ አቃጠሉ። ሁማን ራይትስ ዎች ኢትዮጵያን አስመልክቶ ለአውሮፓ ኮሚሽን ምክትል ፕሬዝዳንት ሚስተር ሞገራኒ ደብዳቤ ጻፉ። በህዋት የታፈነው ድርቅ ወደ ረሃብ እያደገ ነው። ትምህርት ቤቶች ተዘግተዋል ሲል ጎልጉል የድህረ ገጽ ጋዜጣ ዘገበ። የሸዋ አርበኞች መልእክት አስተላለፉ። የአማራ ተጋድሎ በቀላል ማርሽ እየነጎደ ነው የሚሉትንና ሌሎችን ዜናዎችን ይዘንላችሁ ቀርበናል። ጤና ይስጥልን ተመልካቾቻችን፣ ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ዘገባችን ነው። ተከታተሉን። የአማራ ተጋድሎ በቀላል ማርሽ እየነጎደ ነው። ከ25 ዓመታት ትግስት በኋላ አማራው ራሱን እና ኢትዮጵያን ለማዳን ያስችላኛል በሚለው አደረጃጀት በመደራጀት ትግሉን ውስብስብ በሆነ መንገድ አጠናክሮ ቀጥሏል። የአማራ የጎበዝ አለቆች የሰሜን ተራሮችን ጋሻ መከታ በማድረግ ህዋት መራሹን የኢትዮጵያ መንግስት እረፍት እየነሱት ነው። የባዕድን የታችኛውና አብዛኛው አባል ለህዋት የእግር እሳት ሆኖበታል። በየትኛውም የዓለም ክፍል የሚገኙ የአማራው ዲያስፖራ በፖለቲካ በሚዲያና በሲቪክ ማህበር አደረጃጀቱን እያፋጠነ ነው። በሰሜን ጎንደር ህዋት መራሽ ወታደር ዋሪያ በሚባል አካባቢ ድንገተኛ ጥቃት ለማድረግ ባደረገው ሙከራ ከነጻነት ታጋዮች አንድ ሰው ሲሞት ከህዋት መራሽ ወታደር ደግሞ 11 ወታደሮች ተገድለዋል። በጎበዝ አለቆች ከሚመረው የአማራ አርበኞች ወታደሮች አንድ ተማርኮ እንደነበር ተዘግቧል። የተማረከው ወታደር አምጦ መምጣቱን ከአዲስ ድምጽ ራዲዮ ጋር ባደረጉት ቃለ ምልልስ ገልጸዋል። በተለይ ከፋኝ የተባለው ድርጅት በአካባቢው በብዛት እየተንቀሳቀሰ መሆኑን አንድ የግንባሩ መሪ ገልጸዋል። ህብረተሰቡ የትጥቅ ትግሉን እየተቀላቀለ ነው። በአካባቢው ያለው የመንግስት መዋቅርም አለ ከማይባልበት ደረጃ መድረሱ ተገልጿል። የአማራ ማንነት ተጋድሎ አርበኞች በደንቢያ ከተማ ባለፈው ቅዳሜ ለሁለተኛ ጊዜ ጥቃት መፈጸማቸውን የአማራ ሬዲዮ ማርች 22/2017 ዘገበ። ጥቃቱን ተከትሎ ህዋት ነዋሪዎችን እያንገላታ መሆኑ ታውቋል። ጥቃቱ በህብረተሰቡ ንብረት ላይ ጉዳት አላደረሰም። ድንገተኛው ጥቃት በህዋት አመራር ላይ ከፍተኛ ድንጋጤ ፈጥሯል። ጫሂት በተባለው ቦታም እንዲሁ ተመሳሳይ ጥቃት መፈጸሙ ተዘግቧል። በማክሰኝት አካባቢ ዳንጉላ ጭንጫ በተባለው አካባቢ የአማራ ተጋድሎ አርበኞችን ለማደን የተሰማሩት ወታደሮች ድንገተኛ ጥቃት ተፈጽሞባቸዋል። የጎበዝ አለቆች አስቀድሞ መረጃው ስለደረሳቸው ደፈጣ አድርገው በመጠበቅ ወታደሮችን ለማጥቃት ችለዋል። አርበኛ ጎቤ ከተሰዋ በኋላ የጎበዝ አለቆች ጥቃት እየጨመረ መሆኑ ታውቋል። የሰሜን ተራሮችንና ሸለቆችን መኖሪያቸው ያደረጉት በጎበዝ አለቆች የሚመሩት የአማራ አርበኞች ለህዋት የእግር እሳት ሆነዋል። የአማራ አርበኞች በሳንጃ ከተማ በወረዳ አስተዳዳሪው ቤት ቦምብ በመወርወር ጥቃት ሰንዝረዋል። ጥቃቱ የተፈጸመው መጋቢት 12 2019 ዓ.ም ምረት መሆኑ ተዘግቧል። በጥቃቱ የተበሳጨው ህዋት በንግድ ባንክ ላይ በተመሳሳይ ቀን ጥቃት በመፈጸም ጉዳት ማድረሱ ተገልጿል። የአማራ ማንነት አርበኞች በወልቃይት ሶሮቃ ሳንቃና አርባያ ጅራ ከህዝቡ ጋር በመተባበር ከትግራይ የተላከውን ሚሊሻ እየቀጡት መሆኑ እንዲሁ ተዘግቧል። በተያያዘ ዜና አርበኞች ግንቦት ሰባት በተለያዩ ቦታዎች በአማራ ክልል ጥቃት መፈጸሙን ገልጿል። ድርጅቱ አገር ውስጥ እንቅስቃሴ እያደረገ መሆኑን አስታውቋል። በተመሳሳይ የባዕድን የታችኛው አመራርና አባል ተቃውሞ ቀጥሏል። የባዕድን የታችኛው አመራርና አባል ተቃውሞውን ቀጥሏል። የአማራ የሚዲያ
ሰራተኞች ባደረጉት የታድሶ ስብሰባ ጋዜጠኞች በአማራው ላይ የደረሰውን ጭፍጨፋና አድሎ ሳይፈሩ በድፍረት አጋልጠዋል። አማራው ከደቡብና ከተለያዩ ቦታዎች ሲፈናቀል ባድን ምንም አለማድረጉንና የአማራው መሬት በህዋት እየተዘረፈ መሆኑን አስረድተዋል። በባድን የላይኛው አመራር ላይ ከፍተኛ ክፍፍል መኖሩ ተዘግቧል። የአማራ ክልል ፕሬዝዳንት አቶ ደጉ ከስልጣናቸው እንዲነሱ መወሰኑን ተከትሎ ነው ክፍፍሉ የተፈጠረው። በተለይ የአቶ አዲሱና አቶ በረከት ከፍተኛ የሐሳብ ልዩነት ፈጥሯል። አቶ አዲሱ አሁንኑ አቶ ደጉ መነሳት ይችላሉ ሲሉ፣ አቶ በረከት ደግሞ ደጉን አሁን ማንሳት በአማራ ክልል የተጀመረውን የትጥቅ ትግል ማስፋፋት ነው ባይ ናቸው። በጠቅላይ ሚኒስትር ኃይለ ማርያም የሚመረው ደድን የህዋት አቋም የህዋትን አቋም በመደገፍ አቶ ደጉ አሁንኑ ስልጣን ይልቀቁ ብሏል። ኦድ ደግሞ የአቶ ደጉ ጉዳይ በሂደት እንዲታይ ሐሳብ ሰጥቷል። አቶ ደጉ ከተነሱ አብዛኛው የባድን አመራሮች ስራቸውን እንደሚለቁ አቋም መያዛቸውን ምንጮች ገልጸዋል። በውጭ ሀገር የሚኖሩ የአማራ ተወላጆች እንዲሁም ለትግሉ የሚያደርጉትን እገዛ አጠናክረው ቀጥለዋል። በውጭ ሀገር በርካታ የአማራ ድርጅቶች ተቋቁመዋል። በቅርቡ የአማራ ህልውና አንድነት ድርጅት በሰሜን አሜሪካ ተቋቁመዋል። የአማራ ህልውና ለኢትዮጵያ አንድነት ድርጅት የተቋቋመው ከመጋቢት 9 እስከ 10 2009 በሜሪላንድ ባደረገው የመስራች ስብሰባ ነው። ድርጅቱን ማቋቋም ያስፈለገበት ምክንያት ዘረኛው የህዋት አመራርና ሌሎች ጸረ አማራ ኃይሎች የሚያካሂዱትን ቅስቀሳ በመቋቋም አማራ ራሱን በማዳን ለኢትዮጵያ አንድነት በዋስትናነት ለመቆም ነው ተብሏል። ይህን ስራ ለመስራት መደራጀት ምርጫ ሳይሆን ግዴታ መሆኑ በምስረታው ወቅት ተገልጿል። መስራች ጉባኤው የድርጅቱን መተዳደሪያ ደንብ በማጽደቅና የአቋም መግለጫ በማውጣት ተጠናቋል። የቀዳማዊ የመላው አማራ ህዝብ ድርጅት ምስረታ 25ኛ ዓመት ኢዮቤልዩ ክብረ በዓል የፕሮፌሰር አስራት ወልደየስ 18ኛ የሞት ዓመት መታሰቢያና የዳግማዊ ማር 2ኛ ዓመት እንደገና ምስረታ በዓል ሜይ 14/2017 በዋሽንግተን ዲሲ እንደሚከበር ታውቋል። ጉባኤው የመጀመሪያው የአማራ ዓለም አቀፍ ጉባኤ ነው። የጉባኤው ዓላማ የአማራው ህዝብ ለወገኑ ተሰብስቦ ዘላቂ መፍትሄ እንዲቀይስ ማስቻል፣ ልዩ ልዩ አማራን የሚመለከቱ ሰነዶች እንዲቀርቡና ለህዝቡ በታግሎ ማታገያነት እንዲደርሱ ማድረግ፣ የአማራው ህዝብ ለመጪዎቹ ትውልዶች ፈር የሚሆነውን ዓለም አቀፍ ጉባኤ በማድረግ የአማራ ዓለም አቀፍ ትግል ዋና መሪ መሆኑን ማረጋገጥ መሆኑ ታውቋል። በህዋት የታፈነው ድርቅ ወደ ረሃብ እያደገ ነው። ትምህርት ቤቶች ተዘግተዋል ሲል ጎልጉል ዘገበ። ጎልጉል ማርች 25 2017 እንደዘገበው የኢትዮጵያ ሶማሌ ክልል 9 ዞኖች ሙሉ በሙሉ የድርቁ ሰለባ ሆነዋል። በክልሉ 437 የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ከድርቁ ጋር በተያያዘ ተዘግተዋል። 183,090 ተማሪዎች ትምህርታቸውን አቋርጠዋል። በክልሉ የእርስ በርስ እልቂት ሊፈጠር ይችላል የሚል ስጋት አለ። ከዜጎች ህይወት በላይ ለገጽታው የሚጨነቀው ህዋት የሰዎችን ህይወት ለመታደግ ከለጋሽ አገራት ጋር በትጋት ከመስራት ይልቅ ድርቁ በራስ የሚፈታ ነው በሚል ወደ ረሃብና የዜጎች ሞት ደረጃ እንዲሸጋገር አድርጎታል። የሸዋ አርበኞች ለምንጃርና ሸንኮራ ህዝብ መልእክት አስተላለፉ። የሸዋ አርበኞች ማርች 23 2017 አስቸኳይ ወገናዊ ጥሪ ለምንጃርና ሸንኮራ ህዝብ አቅርበዋል። ጥሪው ከጎጃም፣ ጎንደርና ወሎ አማራ ጋር በአንድነት ወያኔን ከጫንቃ ላይ አሽቀንጥረህ ጥለህ የቀድሞውን ማንነትም የሚያስከብርበት ወሳኝ ወቅት ላይ መሆኑን አንስቷል። ህወሓት በአርሶ አደሩ፣ በነጋዴው፣ በመንግስት ሰራተኛው፣ በተማሪውና በወጣቱ ላይ ግፍ እየፈጸመ መሆኑን ይጠቁማል። አርሶ አደሩ፣ የመንግስት ሰራተኛና ወጣቱ በሌሎች የአማራ ዞኖች በጎበዝ አለቆች ተደራጅተው የሚያካሂዱትን የትጥቅ ትግል እንዲቀላቀሉ ጥሪ አቅርበዋል። ፖሊስና ሚሊሻ ከህዝቡ ጎን እንዲቆም ጥብቅ መልእክት ተላልፏል። የሸዋ አማራ አመራር አካላት አማራው የሚያደርገውን ትግል የበለጠ እንዲያግዙ አደራ ቀርቦላቸዋል። ጥሪው በውጭ ሀገር የተደራጁ የአማራ ተወላጆችን
የፌደራል ፖሊስን የኢትዮጵያ መከላከያንና አጠቃላይ የኢትዮጵያን ህዝብ ያካተተ ነው። ሂማን ራይትስ ዎች ኢትዮጵያን አስመልክቶ ለአውሮፓ ኮሚሽን ምክትል ፕሬዚዳንት ሚስተር ሞገረኒ ደብዳቤ ጻፉ። ደብዳቤው ሞገረኒ ባለፈው ሳምንት ኢትዮጵያን ሲጎበኙ የሰጡት የተዛባ አስተያየት ሂማን ራይትስ ዎችን ያሳዘነ መሆኑን ይገልጻል። ሚስተር ሞገረኒ ማርች 17 2017 ባደረጉት ንግግር ትኩረት ያደረጉት የአውሮፓ ህብረት ከኢትዮጵያ ጋር ስለሚኖረው ትብብር ነው። ሚስተር ሞገረኒ ድጋፋቸው በሰብአዊ መብት ጥበቃ፣ በስደት ስደተኞች፣ የኢኮኖሚ እድገትና በአሁኑ ሰዓት ኢትዮጵያ ውስጥ በፖለቲካ ፓርቲዎች መካከል ለሚደረገው የፖለቲካ ውይይት እንደሚያዞሩ መናገራቸው ሂማን ራይትስ ዘግቧል። እንደ ሂማን ራይትስ ዎች በፈላጭ ቆራጭነት የሚታወቀው የኢትዮጵያ መንግስት ጋር ትብብር ማድረግና ዘላቂ ለውጥ መጠበቅ ስህተት ነው። የራሱን ህዝብ ሰብአዊ መብት የሚጥስ መንግስት ሰዎች እንዲሰደዱ የሚገፋፋ እንጂ የስደተኞችን ችግር ሊፈታ የሚችል አይደለም። የኢትዮጵያ መንግስት አስቸኳይ ጊዜ አዋጁ ካወጀ ጀምሮ 20,000 ኢትዮጵያውያንን አስሮ እያሰቃየ ነው። ሂማን ራይትስ ዎች ማርች 23 2017 ለሞገረኒ በጻፉት ደብዳቤ የኢትዮጵያ መንግስት ነጻ ፕሬስን ያፈነና ተቃዋሚ ፓርቲዎችን የሚያሰቃይ ነው። ሚስተር ሞገረኒ ያስተላለፉት መልእክት የራስን ህዝብ ማፈንና ማሰቃየት ምንም የሚያስጠይቅ አይደለም የሚል አንድምታ አለው ብለዋል። የአውሮፓ ህብረት ከኢትዮጵያ ጋር በሚያደርገው ቀጣይ ስብሰባ የታሰሩ የተቃዋሚ የፖለቲካ ፓርቲዎች እንዲፈቱ፣ የአስቸኳይ ጊዜ አዋጁ እንዲነሳ፣ በህዝባዊ እምቢተኝነቱ ወቅት የመንግስት ወታደሮች የወሰዷቸው እርምጃዎች በዓለም አቀፍ ገለልተኛ ቡድን እንዲጣራ ጫና እንዲያደርጉ በጥብቅ እናሳስባለን ብለዋል ሂማን ራይትስ ዎች። ትውልደ ኢትዮጵያን በእስራኤል የኢትዮጵያን አምባሳደር ወዲ ጸጋዬን አስጠነቀቁ። የሰይጣን አርማ እየተባለ የሚጠራው ህወሓት ከኢትዮጵያ ባንዲራ ላይ የለጠፈውን ኮከብ አቃጠሉ። ኗሪነታቸው በእስራኤል የሆነው የሰብአዊ መብት ተሟጋቾች ትውልደ ኢትዮጵያውያን ህወሓት ከኢትዮጵያ ባንዲራ ላይ የለጠፈውን ኮከብ አቃጠሉ። የሰብአዊ መብት ተሟጋቾቹ ኮከቡን ያቃጠሉበት ምክንያት ህወሓት መራሹ የኢትዮጵያ መንግስት ኢትዮጵያውያን ላይ የሚፈጸመውን ገደብ የለሽ ሰቆቃ በመቃወም ነው። የሰብአዊ መብት ተሟጋቾቹ ኤምባሲው የሰቀለውን ባንዲራ በማውረድና ኮከቡን ነጥሎ በማውጣት ነው ያቃጠሉት። የህወሓትን ባንዲራ ካወረዱ በኋላ አረንጓዴ፣ ቢጫ፣ ቀይ የሆነውንና ጀግኖች አርበኞች ኢትዮጵያውያን ጣሊያንን ሲዋጉ የተጠቀሙበትን የኢትዮጵያን ባንዲራ ሰቅለዋል። ድርጊቱ በቅርቡ በእስራኤል አገር የኢትዮጵያ ኤምባሲ አምባሳደር ሆነው ለተመደቡት የህወሓቱ አባል ወዲ ጸጋዬ ያላቸውን ተቃውሞ ለመግለጽ መሆኑን አስታውቋል። ማርች 23 2017 ህወሓት ከኢትዮጵያ ባንዲራ ላይ የለጠፈውን ኮከብ ሲያቃጥሉ በቀጣይ የወዲ ጸጋዬ ተራ ነው ሲሉ ዝተውባቸዋል። እስራኤል ዜጎቿ ናዚ በፈጸመባቸው አሰቃቂ የዘር ማጽዳት ታሪክ ምክንያት ሆን ብሎ ዘር የሚያጠፋ እንደ ህወሓት አይነት አሸባሪ ቡድኖችን አጥብቃ ትቃወማለች። ይህ ግን በማንኛውም አገር ዜጋ ላይ እንዳይፈጸም ጠንክራ ትሰራለች። በእስራኤል የሚኖሩ ኢትዮጵያውያን በተለያዩ የማህበረሰብ ክፍሎች ላይ ህወሓት የሚፈጽመውን የዘር ማጥፋት በመረጃ በማስደገፍ ለእስራኤል መንግስት እንዲያቀርቡ የዘርፉ ባለሙያዎች ይመክራሉ። በዩቲዩብ በለቀቁት ቪዲዮ እንዳስታወቁት በእስራኤል የሚኖሩ ትውልደ ኢትዮጵያውያን መረጃዎችን በማሰባሰብ ኢትዮጵያ ውስጥ ወንጀል የፈጸሙ ግለሰቦችና ቡድኖችን በህግ እንደሚጠይቁ ገልጿል። ኢትዮጵያን በየትኛውም የዓለም ጫፍ ህወሓት መራሹን የኢትዮጵያ መንግስት መፈናፈኛ እያሳጡት ነው። የተባበሩት መንግስታት የባሪያ ሽያጭ ዘመንን ትውልደ አፍሪካውያን በዓለም ዙሪያ ያበረከቱት አስተዋጽኦ በሚል ርዕስ ትኩረት በመስጠት አከበረ። የ2017 የባሪያ ንግድ የማስታወስ ቀን የተከበረው አትላንቲክ ውቅያኖስን አቋርጦ ሲፈጸም የነበረው የባሪያ ንግድ ያመጣው ውጤት ላይ ትኩረት በማድረግ ነው። በባሪያ ስም በዓለም ዙሪያ የተሸጡት አፍሪካውያን በሳይንስና በባህል ያበረከቱት አስተዋጽኦ ላይ ውይይት ተደርጓል።
በተባበሩት መንግስታት ዋና መቀመጫ ኒውዮርክ የባሪያ ንግድን የሚያስታውስ ኤግዚቢሽን ከማርች 8 እስከ 29 እየታየ ነው። ሊቨርፑል በሚገኘው ዓለም አቀፍ የባሪያ ንግድ ሙዚየም እየተዘጋጀ ነው። በየአመቱ ማርች 25 የተባበሩት መንግስታት የባሪያ ሽያጭ ቀንን ያስታውሳል። ተመልካቾቻችን ለዚህ ሳምንት የነበሩን ዜናዎች እነዚህ ነበሩ። በሚቀጥለው ሳምንት እንዲሁ በተመሳሳይ ዜና እስከምንገናኝ መልካም ቆይታ።